ሻሎም ቅዱሳን ባላችሁበት እግዚአብሔር ሰላም እና ጸጋ ይብዛላችሁ። በዚህ ቻናል የእግዚአብሔርን ድምጽ የምትከታተሉ ወይም በዚህ ዩቲዩብ ላይ በአለም ዙሪያ ሆናችሁ ይሄንን ፕሮግራም የምትከታተሉ በአለም ዙሪያ ያላችሁ የእግዚአብሔር ሰላም እና ጸጋ የእግዚአብሔር በረከት የእግዚአብሔር እረፍት በኢየሱስ ይቆጣጠራችሁ። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ እንግዲህ ዛሬም ደግሞ የእግዚአብሔርን ቃል የእግዚአብሔርን ድምጽ ይዤ መጥቻለሁ። የእግዚአብሔር ቃል የእግዚአብሔር ድምጽ ነው። እግዚአብሔር ሁሉ ጊዜ የሚናገረን በቃሉ ነው። የተጣመመውን የሚያቃናው በቃሉ ነው። ከቃሉ ውጪ የሚመጣ ትንቢት፣ ከቃሉ ውጪ የሚመጣ ነገር ሁሉ በመንገድ የሚቀር ነው። እግዚአብሔር ቃል አይቋረጥም። የተቋረጠውን ይቀጥላል። እግዚአብሔር ቃል ሰባራውን ይጠግናል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እንግዲህ ብዙዎቻችሁ እየተፈወሳችሁ እንደሆነ በሚመጣላችሁ በእግዚአብሔር ድምፅ ለብዙዎቻችሁ ልባችሁ እየተፈወሰ እንደሆነ ብዙዎቻችሁ ካላችሁበት እስራት እየተፈታችሁ እንደሆነ ይሄ የሚፈታችሁ ማንም እኔም አይደለሁም፣ የእግዚአብሔር ድምፅ እየመጣ ካላችሁበት ሁኔታ እንደገና እያወጣችሁ እንደሆነ እርግጠኛ ነኝ። ብዙዎቻችሁ የምስክራችሁም ስለሆነ የእግዚአብሔር መንፈስም ለእኔ ስለሚያረጋግጥልኝ ክብር ሁሉ ለኢየሱስ ክርስቶስ ይሁን። ዛሬም ደግሞ እግዚአብሔር የተናገረኝን እግዚአብሔር ያወራኝን በመንፈሴ ውስጤ ጌታ መንፈስ ያፈሰሰልኝን በእናንተ ፊት በእግዚአብሔር ፊት የተዘጋጀሁትን እግዚአብሔር ያወራኝን አሁንም የእግዚአብሔርን ድምፅ ይዤ መጥቻለሁ። የእግዚአብሔርን ድምፅ ስትሰሙ፣ የእግዚአብሔርን ቃል ስትሰሙ ደግሞ አይምሯችሁን ሁሉ ነፃ አድርጋችሁ ነው መስማት ያለባችሁ። ከጥያቄ ወጥታችሁ ከሚያስጨንቃችሁ ነገር ወጥታችሁ በጸሎት መንፈስ ሆናችሁ ነው የእግዚአብሔርን ቃል መስማት ያለባችሁ። ካልሆነ ያ ቃል በሕይወታችሁ አይፈጸምም። ስለዚህ ለእግዚአብሔር ቃል ቦታ መስጠት አለብህ። መጀመሪያ የእግዚአብሔርን ቃል ለመስማት አንተ ራስን ዝግጁ ማድረግ አለብህ። ቃሉ በአንተ ላይ እንዲሰራ በመንገድ ዳር የወደቀው ተረግጦ እዛ እንደጠፋ የእግዚአብሔር ቃል ይናገራል። በእሾህ ውስጥ የተዘራ እሾህ አንቆ እንደገደለው መጽሐፍ ቅዱስ ይናገራል። ወገኖቼ በድንጋይ ላይ የተዘራው ደግሞ ደረቅ ስለሆነ መሬቱ ለጊዜያዊ እድገት አድጎ መልሶ እንደደረቀ እንመለከታለን። በመልካም መሬት ላይ የተዘራ ግን ብዙ እጥፍ እንዳፈራ። ስለዚህ በመልካም መሬት ላይ ነው እህል የሚያድገው። ስለዚህ የእግዚአብሔርም ቃል ልባችንን ስንከፈት፣ ስለዚህ ቃሉ በሕይወታችን ላይ ምን መሆን ይጀምራል? መለምለም ይጀምራል፣ ማደግ ይጀምራል፣ ቃሉ በሕይወታችን መፈጸም ይጀምራል። ስለዚህ ከመንገድ ወጥተን እሾህ ከሆነ ሰፈር ወጥተን ድንጋያማ ከሆነ ሰፈር ወጥተን ወደ ሐሳቡ ወደ መልካም መንፈስ ገብተን የእግዚአብሔርን ቃል ስንሰማ ያ ቃል በሕይወታችን መፈጸም ይጀምራል። ቃሉ በሕይወታችን ፍሬ ማፍራት ይጀምራል። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ቃሉን ከማውራቴ በፊት እንጸልያለን። መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም አሁን በዓለም ዙሪያ ሆኖ የሚሰሙኝ ወንድሞቼ የተባረኩ ይሁኑ። እህቶቼ፣ እናቶቼ የተባረኩ ይሁኑ። በኢየሱስ ስም ይሄ ድምፅ ሲመጣ ለብዙዎች መፈወስ እንዲሆን፣ ለብዙዎች መውጣት እንዲሆን ራባጃ ዳጋሴ ፕሬዲያ በጌታ በኢየሱስ ክርስቶስ ስም ያዘኑ እንዲጽናኑ፣ ያለቀሱ እንባቸው እንዲታበስ፣ የታመሙ እንዲፈወሱ ቃልን በሚሰሙበት ጊዜ ለብዙ ዘመናት የተኛው እላያቸው ላይ የተቀመጠ ድንጋይ እንዲንከባለል እግዚአብሔር አምላኬ የማይፈልጉት ሕይወት ከሕይወታቸው ተነቅሎ እንዲወጣ ድምፅ በፍጹም መንፈስ ሕዝብን እንዲያገኝ ሕዝብን እንዲፈውስ በጌታ በኢየሱስ ስም እኔ ጸልያለሁ። የብዙዎች ዓይን ከፈዘዘበት የብዙዎች ዓይን እግዚአብሔር አምላኬ በኢየሱስ ክርስቶስም እንዲፈወስ በክርስቶስ ኢየሱስ ስም እኔ ጸልያለሁ። ቃልን በስልጣን ለሕዝቤ ግለጽ። እግዚአብሔር እኔም ባሪያንም ደግሞ ተናገረኝ በጌታ በኢየሱስ ስም አሜን። ወገኖቼ እግዚአብሔር በቃሉ ይሰራል። የእግዚአብሔር ቃል ታምር ያደርጋል። የእግዚአብሔር ቃል ድምፅ ነው። የእግዚአብሔር ቃል ይፈውሳል። ለሚያምን ሁሉ ይቻላል ይላል መጽሐፍ ቅዱስ ሲናገር። አምናችሁ አሁን ይህንን ቃል የምትከታተሉ አምናችሁ ይህንን ድምፅ ለምትሰሙ የምትሰሙት ቃል
በህይወታችሁ ይፈጸማል። ስለዚህ ዛሬ የማገለግላችሁ የእግዚአብሔር ቃል ያዕቆብ ምዕራፍ 4 ላይ ያለውን ከአንድ እስከ 12 ላይ ያለውን ቃል ነው ምናየው። እግዚአብሔር ደግሞ በዛ ቃል ያስተምረናል፣ አስተምሮ ደግሞ ይሰራል፣ ሰርቶ ደግሞ ለትውልድ ያበቃል። ክብር ለኢየሱስ ይሁን። ስለዚህ ቃሉን እንመለከታለን። ያዕቆብ ምዕራፍ 4 ከአንድ ጀምሮ እግዚአብሔር ቃል ሲናገር እንደዚህ ይላል፣ በእናንተ መካከል ያለ ጦርነት ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉት ምኞታችሁ አይደለምን? ትመኛላችሁ ነገር ግን አታገኙ፣ ትገድላላችሁ በብርቱ ትመኛላችሁ ልታገኙ አትችሉ፣ ትጣላላችሁ ትዋጋላችሁ አትለምኑምና ለእናንተ አይሆንም፣ ትለምናላችሁ ግን አትቀበሉ። ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁ። አመንዝሮች ሆይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል። ወይስ በውስጣችሁ ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋል? ነገር ግን ጸጋን አብዝቶ ይሰጣልና መጽሐፍ እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል ያለው ስለዚህ ነው። እንግዲህ ራሳችሁን ለእግዚአብሔር አስገዙ፣ ዲያብሎስን ተቃውሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ እናንተ በሁለት ሐሳብ የምትዋለሉ ልባችሁን አጥሩ። ተጨነቁ፣ እዘኑ፣ አልቅሱ፣ ሳቃችሁ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ እርሱ ከፍ ከፍ ያደርጋችኋል። ወንድሞች ሆይ እርስ በርሳችሁ አትወነጃጀሉ። ወንድሙን የሚወነጅል በወንድሙ ላይ የሚፈርድ በሕግ ላይ ክፉ ይናገራል፣ በሕግ ላይ ይፈርዳል። በሕግ ላይ ብትፈርድ ፈራጅ እንጂ ሕግን አድራጊ አይደለህም። ሕግን የሚሰጥ የሚፈርድ አንድ ብቻ ነው፣ እርሱ ሊያድን ሊያጠፋ የሚችል ነው። ነገር ግን በባልንጀራ ላይ የምትፈርድ አንተ ማን? ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ያዕቆብ ምዕራፍ 4 ላይ የእግዚአብሔርን ቃል እንደምንመለከተው ለእግዚአብሔር እንዴት መገዛት እንዳለብን ያስተምረናል። ያዕቆብ ምዕራፍ 4 ላይ እግዚአብሔር ቃል ሲናገር በእናንተ ዘንድ ጠብ ከየት መጣ? በውስጣችሁ ከሚዋጉት ከምኞታችሁ አይደለምን? እያለ ይቀጥላል። ዛሬ ማገለግላችሁ የእግዚአብሔር ድምፅ ጠብ ከየት መጣ በሚል ርዕስ ነው ማገለግላችሁ። ጠብ ከየት መጣ? ስለዚህ ወገኖቼ አሁን የእግዚአብሔር ቃል በዚህ ቦታ ስንመለከት ጠብ ከየት መጣ? በውስጣችሁ ከሚዋጉት ምኞት አይደለምን? መጽሐፍ ቅዱስ ሲናገር ምኞት ኃጢአትን ይወልዳል ይላል፣ ኃጢአት ደግሞ ሞትን ይወልዳል ይላል የእግዚአብሔር ቃል ሲናገር። ምን አይነት ምኞት በውስጣቸው ቢኖር ነው እግዚአብሔር በዚህ ቃል ላይ በእናንተ ውስጥ የመጣው ጠብ በውስጣችሁ ካለው ምኞት አይደለምን? ስለዚህ ይህ ምኞት ኃጢአት ነው። ኃጢአት ይወልዳል፣ ኃጢአት ደግሞ ሞትን ይወልዳል። ምን አይነት ሞት? የዘለዓለም ሞት። በዚህ ቦታ ላይ እነዚህ ሰዎች ይመኛሉ፣ አያገኙም። ይጸልያሉ፣ እግዚአብሔር ጸሎታቸውን አይሰማ። በመሃላቸው ሴሰኝነት አለ። አንብቡት የእግዚአብሔርን ቃል። ትለምናላችሁ ግን አትቀበሉ፣ ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁ። እግዚአብሔርን እንኳን ሲለምኑ ለራሳቸው ደስታ ነው የሚለምኑት። ስለዚህ በዚህ ቦታ ላይ ሲናገር ትገድላላችሁ፣ በብርቱ ትመኛላችሁ፣ ልታገኙ አትችሉ፣ ትጣላላችሁ፣ ትዋጋላችሁ፣ አትለምኑም፣ ለእናንተ አይሆንም፣ ትለምናላችሁ ግን አትቀበሉ፣ ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁ። አመንዝሮች ወይ ከዓለም ወዳጅ ጋር መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁ? አመንዝሮች ወይ አመንዝሮች
ወደ ከዓለም ጋር መዋደድ ከእግዚአብሔር ጋር መጣላት እንደሆነ አታቁምን ወገኖቼ? እግዚአብሔር ይሄንን ቃል ሲናገረኝ በጣም ገርሞኛል። ጠብ የሚመጣው አንድም ባልና ሚስት መሃል ሁለቱም አብረው የኖሩ አንድ ባል ሚስቱን መጥላት ሲጀምር ምኞት በውስጡ ገብቷል። ምን አይነት ምኞት? የዝሙት ምኞት፣ የገንዘብ ምኞት ሊሆን ይችላል፣ የመዳራት ምኞት ሊሆን ይችላል፣ ከሷ ውጪ ሌላ ሐሳብ በውስጡ ገብቶ ሊሆን ይችላል። አንድ ሚስት እንደዚሁም ባሏን መጥላት ሲጀምር ሌላ ጠብ በውስጧ ገብቷል። ምን አይነት ጠብ? የምኞት ጠብ። ይሄ ጠብ ደግሞ አመንዝራነት ነው። ሰይጣን ዝም ብሎ መጥቶ የአንድን ሰው ቤት ማፍረስ አይችልም። የአንድን ሰው በረከት መብላት አይችልም። የአንድን ሰው ጸሎት ማቆም አይችልም። የአንድን ሰው አገልግሎት ማቆም አይችልም። መጀመሪያ ምኞት ነው የሚከተው ሰይጣን። እንድትዞሙጪ ሐሳብሽ ውስጥ ምኞት ያመጣል። አመንዝራ እንድትሆኚ መጀመሪያ ሐሳብ ነው የሚያመጣው። ይሄ ደግሞ ጠብ ነው። ጠብ ከማን ጋር ነው? ከእግዚአብሔር ጋር ነው። ከእግዚአብሔር ውጪ የሆነ ሐሳብ በእኛ ውስጥ ሲመጣ ከእግዚአብሔር ጋር እየተጣላን ነው ማለት ነው። እግዚአብሔር የማይወደው ማንነት በውስጣችን ካለ አሁንም ነግራችኋለሁ፣ ከእግዚአብሔር ጋር ጠበኛ ነን። የምንጸልየውን ጸሎት እግዚአብሔር አይሰማም። እንለምናለን፣ አንቀበልም። ለምን? ጠበኛ ስለሆነን። ስለዚህ መጀመሪያ ምኞታችንን ማስተካከል አለብን። ለእግዚአብሔር መጀመሪያ ምኞታችን መገዛት አለበት። ለእግዚአብሔር ያልተገዛ ሰው ሁሌ ለዓለም ይገዛ፣ ለስጋው ይገዛ፣ ሰይጣን በውስጡ ለሚያመጣው ምኞት ይገዛ። ለእግዚአብሔር ራሳችንን ስናስገዛ፣ ሕይወታችን ለእግዚአብሔር ሲገዛ የዓለም መንፈስ እኛን መቆጣጠር፣ ምኞታችን እኛን መግዛት አይችልም። ለእግዚአብሔር የሚገዛ ሰው ለዝሙት አይገዛ፣ ለሴሰኝነት አይገዛ፣ ለዘረኝነት መንፈስ አይገዛ። ትላንትና ስንቃወመው የነበረው ስፕሪት መንፈስ ዛሬ ብዙዎቻችን ቤት ገብቷል። ምን አይነት መንፈስ? የዝሙት ሰዶ፣ ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ሰዶማዊነት። ትላንት ስንቃወመው የነበረው ዘረኝነት፣ መገፋፋት፣ ወንድምን መጥላት፣ ገንዘብ መውደድ፣ ዓለምን መምሰል፣ ይሄ ሁሉ ጠብ ነው። ከማን ጋር? ከእግዚአብሔር ጋር። ዛሬ ቤተ ክርስቲያን ከእግዚአብሔር ጋር ተጣልታለች። እግዚአብሔርም የምትጸልየውን ጸሎት አይሰማትም። ቤተ ክርስቲያን ማለት አዳራሽ አይደለም። ቆርቆሮና ግድግዳ ጋር እግዚአብሔር ጉዳይ የለውም። እግዚአብሔር ጉዳይ ያለው ከኔና ካንተ ጋር ነው። መጀመሪያ አንተ ቤተ ክርስቲያን ሳትሆን፣ መጀመሪያ አንቺ ቤተ ክርስቲያን ሳትሆኚ ትውልድ ወደ ክርስቶስ መምጣት አይችልም። ያስመስለው ሕይወት፣ ዝሙት ያለበት አገልግሎት፣ ሰዶም ያለበት አገልግሎት። ብዙ ክርስቲያኖች አላችሁ በዝሙት ሕይወት እግዚአብሔርን የምታገለግሉ፣ በሰዶም ሕይወት እግዚአብሔርን የምታገለግሉ፣ በእግዚአብሔር ቤት ምኞታችሁን ሁል ጊዜ የምትፈጽሙ፣ ለእግዚአብሔር ራሳችሁን ሳታስገዙ በክርስቶስ ስም የምትመላለሱ እናንተ ሰዎች
ራሳችሁን አንጹ ይላችኋል እግዚአብሔር። ታጠቡ ይላችኋል። እዘኑ ይላችኋል። ውደቁ ይላችኋል። ራሳችሁን ስታዋርዱ ነው እግዚአብሔር ከፍ ከፍ የሚያረጋችሁ። በምኞታችሁ በሮጣችሁ በልክ ያ ምኞት ያዋርዳችኋል። ያ ምኞት ያጠፋችኋል። ምኞት ስለዚህ ኃጢአትን ስለምትወልድ፣ ኃጢአት ከዛ በኋላ ሞትን ስለምትወልድ ወደ ሞት ነው የምትፈጥኑት። አመንዝራነት የተለማመዳችሁ ህይወታችሁ የሆነ፣ ሰዶምነት ህይወታችሁ የሆነ፣ ዝሙት ህይወታችሁ የሆነ ተመለሱ። ራሳችሁን አንጹ። ዘረኝነት አይምሯችሁን የተቆጣጠረ ከእግዚአብሔር ጋር ጠበኛ አድርጓችኋል። ዘረኝነት ጠበኛ ያረጋል ከእግዚአብሔር ጋር። ኃጢአት ጠበኛ ያረጋል። ይሄ ማለት እንዳለ አሁን ያወራኋችሁ ዓለምን መውደድ ማለት ነው። ስለ ዘር አወራ ማለት ዓለምን እየወደድክ ነው። ዘሬ ሰማያዊ አይደለም እያልክ ነው። አማራ ነ፣ ከምባታ ነ፣ ትግራይ ነ፣ ማን ነ? እኛ በክርስቶስ አንድ ሆነና ክርስቶስ ለምን ሞተ? በደሙ ለአንዴና ለመጨረሻ እኛን ጠቅልሎናል። ከነገድ ከቋንቋ በደሙ ዋጅቶናል። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ ዘረኝነት ማውራት ስጀምር በክርስቶስ ደም አልተዋጀውም ማለት ነው። ስለ ዘረኝነት የሚያወራ ሰው የክርስቶስ ዘር የለበትም ውስጡ። የዓለም ዘር ነው ውስጡ ያለው። ክፋት ነው ያለው። ሰውን መግደል ነው ውስጡ ያለው። የኃጢአት መንፈስ ነው ውስጡ የሚቆጣጠረው። ዘራችንን መለየት አቅቶናል። የእኛ ዘር ሰማያዊ ነው ወገኖች። ይሄ የምታዩት ምድር ድንገት ይጠቀለላል። የምታዩት ሰማይ ድንገት ይጠቀለላል፣ ያልፋል። ኢየሱስ ሊመጣ በደጅ ነው። ከተለማመዳችሁት ኃጢአት ውስጥ ውጡ። ቤተ ክርስቲያን ውጪ። በዓለም ዙሪያ ሆናችሁ ይህን አገልግሎት የምትከታተሉ አገልጋዮች በሙሉ፣ ቅዱሳን በሙሉ እነግራችኋለሁ፣ ሰይጣን ሁል ጊዜ በክርስቶስ ውስጥ ያሉት ሰዎች በእግዚአብሔር መንፈስ እንዳይንቀሳቀሱ ስጋዊ ሕይወታቸውን ብቻ እንዲያረኩ ለስጋዊ ደስታ ብቻ እንዲኖሩ ሕይወታቸውን ምን ያደርጋል? ይቆጣጠራል። በምን? በስጋዊ ደስታ፣ በምኞት፣ በአመንዝራነት ለዚህ ለሚጠፋው ዓለም አንተ የእንትና ዘር ነህ እያለ አንቺ የእንትና ዘር ነሽ እያለ ዘር እየከፋፈለ ነው የሚገባው። ይህን ስታደርግ ከእግዚአብሔር ጋር ጠበኛ ነው። ትለምናለህ፣ አትቀበልም። ብዙዎቻችሁ ከእግዚአብሔር ብዙ ለመቀበል በፊቱ የምትጮው በእግዚአብሔር ፊት የምታለቅሱ መጀመሪያ ሐሳባችሁ ምንድን ነው? ምኞታችሁ ምንድን ነው? ፍጹም ለእግዚአብሔር ሐሳባችሁ ተለይቷል? እግዚአብሔር ማይወደው ነገር በውስጣችሁ አለ? ወንድምን መጥላት፣ እህትን መጥላት በውስጥ አለ? ዘረኝነት በውስጥ አለ? አመንዝራነት በውስጥ አለ? ምኞት በውስጥ አለ? ይሄ ካለ እንግዲህ የምትጸልየውን ጸሎት እግዚአብሔር አይመልስም። ለምን? ዓለምን ወዳጅ ሆነሃል። ይሄ ዓለም ይጠፋል ወገኔ። ሰይጣን ብዙ ሰዎችን አስተኝቷል። ይሄ መንፈስ በአንተ ውስጥ ሲገባ ምንም እንደሚያደርግ ልንገር፣ እንቅልፍ እንቅልፍ ነው የሚሰማ። ሁሌ መጸለይ ትፈልጋለህ፣ እንቅልፍ ነው ላይ ለሚጥለው። ሙሽራው እየመጣ ነው፣ አንተ ትተኛለህ። ሙሽራው በርሽ ላይ ቆሟል፣ አንቺ ትተኛለሽ። እነዛ ሰነፎቹ ቀኖጃጅቶች
እንቅልፍ እንቅልፍ አላቸው። ታዩ ሙሽራው ሲመጣ ገና ለመዘጋጀት ሲነሱ ሙሽራው ቤት ከገባ በኋላ እነሱ ዘይት ገዝተው ሲመለሱ አላቃቹ ማለት መጀመሪያ ተዘጋጅ ወንድሜ ልንገር ኢየሱስ እየመጣ ነው እህቴ ልንገርሽ ኢየሱስ እየመጣ ነው የዘመኑ መጨረሻ ቀርቧል ከዚህ ዓለም ልምምድ ውጡና ወደ እግዚአብሔር መንፈስ ልምምድ ግቡ ራሳችሁን እግዚአብሔርን ለመምሰል አለማምዱ ይላል መጽሐፍ ቅዱሳችን ሲናገር ምን እየተለማመድን ያለነው ሰይጣን ብዙ ቴክኖሎጂ በመድራችን ላይ አምጥቷል የምታየው ነገር ሁሉ ነገር በጣም ይዘገነናል ራስን ለእግዚአብሔር ካላስገዛ ያ መንፈስ ሊገዛ ነው የሚመጣው መንፈሳዊ ህይወታችሁን ለእግዚአብሔር አስገዙ የአውሬው መንፈስ ሁሉ ጊዜ ሰዎችን በኃጢአት መጥመድ ነው የሚፈልገው እንዳትጸልይ አይን እንዳትከፈት የእግዚአብሔርን ክብር እንዳትመለከት በተኛበት የእግዚአብሔር ክብር ባንተ ላይ እንዳይገለጥ በምትወጣበት በምገባበት ቦታ ሁሉ እግዚአብሔር ባንተ ላይ በክብር እንዳይገለጥ ሁሉ ጊዜ ሰይጣን የሚተገው ለምንድን ነው? ምኞትን መጀመሪያ ባንተ አይምሮ ውስጥ ያመጣ ኃጢአትን ያመጣ እግዚአብሔር እንደዚህ ነው ያለኝ ህዝቤ ከምኞት ተላቀቅ ከታያስክበት ምኞት ውጣ ከፌዝ ህይወት ውጡ ራሳችሁን አታታሉ እግዚአብሔር አይሸወድም እግዚአብሔር የጽድቅ አምላክ ነው እግዚአብሔር የህይወት አምላክ ነው እንደነዛ ቆነጃጅቶች እየቀለዳችሁ እየተኛችሁ ያላችሁ ኢየሱስ እንደዚህ መጥቶ አላቃችሁም ሳይላችሁ ተመለሱ ራሳችሁን አንጹ ታጠቡ ተለዩ ለእግዚአብሔር መጽሐፍ ቅዱሳችን ሲናገር ወገኖቼ እንደዚህ ይላል እንግዲህ ራሳችሁን ለእግዚአብሔር አስገዙ ዲያብሎስን ተቃወሙ ከናንተ ይሸሻል ወደ እግዚአብሔር ቅረቡ እርሱ ወደ እናንተ ይቀርባል እናንተ አጥያተኞች እጃችሁን አንጹ እናንተ በሁለት ሐሳብ የምትዋለሉ ልባችሁን አጥሩ ተጨነቁ እዘኑ አልቅሱ ሳቃችሁ ወደ ሐዘን ደስታችሁ ወደ ትካዜ ይለወጥ በጌታ ፊት ራሳችሁን አዋርዱ እርሱ ከፍ ከፍ ያደርጋችኋል ወንድሞች ሆይ እርስ በርሳችሁ አትወነጃጀሉ ዲያብሎስን ተቃውሙ ከናንተ ይሸሻል ክፉ ምኞት ሁሉ የዲያብሎስ ነው አይምሮክ ላይ ዘፈን አምጥቶ የሚሰካ ከሆነ የዲያብሎስ ነው ዝሙት አምጥቶ የሚሰካ ከሆነ የዲያብሎስ ነው አንድ ስፒከር ላይ መዝሙር ለመክፈት ስትፈልግ ፍሌሽ መዝሙር የተጫነበት ወስደ ተሰካን ስሰካ ምን ያደርጋል መዝሙር ስላለው ይዘምራል ስለዚህ ሰይጣን አንተ ላይ የሚሰካብ አንተ የሰይጣን ስፒከር አይደለም አንተ የክርስቶስ መቀመጫ ብዙዎቻችን አናውቅ ሰይጣን ስላፈዘዘ ሰይጣን አስተኝቶ መንቃት አቅቷል ነቃለው ስትልም ምኞት እንደገና ይዛሃል አንድ ሰው የተሰካውን ነው መሆን የሚችለው እኛ ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ በህይወታችን ላይ ለአንዴና ለመጨረሻ ማንነቱን በእኛ ላይ ገልጧል አንድ ቆጣሪ ካለ መብራት ካለ ጨለማ ያስተላልፍ መብራት ነው የሚያስተላልፈው ክርስቶስ ላይ የደባለቅነውን ነገር ዛሬ ከህይወታችን አውጥተን እንደገና ወደ ክርስቶስ እንሰካ እንገዛ ለእግዚአብሔር ስጋችንን ለእግዚአብሔር እናስገዛ
ምኞታችንን ለእግዚአብሔር እናስገዛ፣ ሐሳባችንን ለእግዚአብሔር እናስገዛ። ዛሬ ቤታችሁ እየተረበሸ ያላችሁ ሰዎች፣ ትዳራችሁ እየተረበሸ ያላችሁ ሰዎች፣ አገልግሎታችሁ እየተረበሸ ያላችሁ ሰዎች፣ ጠብ ውስጥ ስላለን፣ ጠብ ከእግዚአብሔር ጋር ስለተጣላን፣ ሰላም አጣን፣ እንቅልፍ አጣን፣ ሁሌ ጭንቀት ተቆጣጥሮሃል፣ የምታየው ህልም ሁሉ ያስፈራሃል፣ ከእግዚአብሔር ጋር ስለተጣላን፣ ምኞት አይምሮን ተቆጣጥሮታል፣ እንደ ትላንትናው በእግዚአብሔር ፊት መመላለስ አቅቶሃል፣ እንደ ትላንትናው የእግዚአብሔርን ድምፅ መስማት አቅቶሃል። ተመለስ። ራስን ለክርስቶስ እንደገና አስገዛ። ካለበት ኃጢአት እንደገና ውጣ። የወጣ ሰው ነው የእግዚአብሔርን ክብር ማየት የሚችለው። ቤታችሁ ጠብና ክርክር የመጣው ምኞት ቤታችሁ ገብቷል። መርምሩ፣ ቤታችሁ ፈትሹ፣ ትዳራችሁ ምንድን ነው ምኞት የገባብሽ? ምንድን ነው ከባለቤትሽ ጋር የሚያከራክርሽ? የተቆጣጠረሽን ራስሽ ታውቂያለሽ። የተቆጣጠረህን ራስ ታውቃል። ትላንትና ለባለቤት በሳሳ ልብ የምታዝንላት ዛሬ ጠማማ ሆነ ባለቤትን እንድትመለከት የሚያደርግ ምኞት ውስጥ ገብቶ ነው። ዝሙት፣ መዳራት ውስጥ ገብቶ ነው። ትላንት ስለ ቅድስና እየሰበክ ዛሬ ስለ ቅድስና መስበክ ያቆምከው ቅድስና በሕይወት ስለሌለ ነው። ተመለስ። ራስን መጀመሪያ ያስገዛ። ከመስበክ መገዛት ይበልጣል። ከመዘመር ለእግዚአብሔር መገዛት ይበልጣል። መዝሙር ወደ ዘላለማዊ ሕይወት አያስገባህም። ስብከት ወደ ዘላለማዊ ሕይወት አያስገባህም። ለእግዚአብሔር የተገዛ ሰው ለዓለም አይገዛ፣ ለሥጋ ሐሳብ አይገዛ፣ ለምኞቱ አይገዛ። ከደነዘዝክበት ተነስ፣ ከደነዘዝሽበት ተነሺ፣ ንስሐ ግባ፣ ተመለስ። የሰይጣንን ሐሳብ አትሳቱ ተብሎ ተጽፏል በእግዚአብሔር ቃል። ሰይጣን ሐሳቡ ማደንዘዝ ነው፣ እውነተኞችን ማስተኛት ነው። የእግዚአብሔር ዓላማ ያለባቸውን ሰዎች ዘይታቸውን ማድረቅ ነው፣ ጸሎታቸውን ማድረቅ ነው፣ መሠዊያቸውን ማፍረስ ነው። መሠዊያን በዝሙት ያፈርሳል፣ በዘረኝነት ያፈርሳል። እባካችሁ ይህንን መልእክት የምትሰሙ በሙሉ በዓለም ዙሪያ ላለ ሰው ሁሉ፣ ለምታውቁት ለማታውቁ ሰው ሼር አድርጉ። ይስማ ሰው፣ ይመለስ። ደንዝዟል። አንድ ሰው ሆስፒታል ሲገባ ማደንዘዣ መርፌም ይባላል፣ ወይም ኦፕራሶን ሊደረግ ሰው ሲል ያ ሰው ምን ይደረጋል? ማደንዘዣ የሚባል መርፌ አለ። ሰይጣን መጀመሪያ ማደንዘዣ መርፌ አለው፣ የራሱ ማደንዘዣ፣ ብዙ አይነት ማደንዘዣ መርፌ አለ። ቅዱሳንን ከእግዚአብሔር ቤት ሊያወጣ ማደንዘዣው ዝሙት ነው። ማደንዘዣው ዘረኝነት ነው። ማደንዘዣው ጥላቻ ነው። ማደንዘዣው ገንዘብን መውደድ ነው። ማደንዘዣው ዓለምን መስሎ ሰው እንዲራመድ ነው። ያን መርፌ ያን ሰው ከወጋ በኋላ ብዙ ምኞት በዛ ሕይወት በዛ ሰው ሕይወት ላይ ሁል ጊዜ ይልክበታል። ያ ሰው ለእግዚአብሔር ካልተገዛ ዘመኑን በሙሉ ሰይጣን እያደነዘዘው ክርስቶስ እስኪመጣ ድረስ ይጫወትበታል። ወደ ዘላለም እሳት ይዞት ይገባል። ያ የሰይጣን ማደንዘዣ መርፌ የሚነቀለው ነክተ ራስን ለእግዚአብሔር ማስገዛ ስትጀምር የገዛ ኃጢአት ካንተ ላይ ይራገፋል። የኃጢአት የሚራገፈው መጀመሪያ ላንተ ለእግዚአብሔር መገዛ ስትጀምር ስትነቃ ከህይወት ላይ የተጣበቀ
ሰይጣን የወጋ መርፌ የማደንዘዣ መርፌ የግልሙትና መርፌ የዝሙት መርፌ የመዳራት መርፌ የሰደው መርፌ ካንተ ህይወት ላይ እግዚአብሔርን ለእግዚአብሔር መገዛት ስትጀምር መንፈስ ቅዱስ መጥቶ ምን ያደርጋዋል? ከህይወት ላይ ይነቀለዋል። ከብዙዎቻችሁ ላይ የሌሊት ጸሎት ሰይጣን ወስዷል አደንዝዞ በምን በእንቅልፍ ድካም ሐሳብ ስለናንተ ማስባትን ሐሳብ እኔ አውቃለሁ ነው ያለው። ሰይጣን ግን ሁሉ ጊዜ በሐሳብ መቆጣጠር በምኞት መቆጣጠር ልንገር ይሄ ዓለም ሆነ አልሆነ ተሳካ አልተሳካ የሚያልፍ ነው እንደሚል አንተ ለትንሽ ነገር ከእግዚአብሔር ጋር ትከራከራለህ። ለሚጠፋው ነገር ከእግዚአብሔር ጋር ትከራከራለህ። ለትንሽ ገንዘብ ከእግዚአብሔር ጋር ትጣላለህ። አይደለም አንተ ለምትለምነው ትንሽ ነገር ይሄ የምታየው ሰማይና ምድር ያልፋል። እንደ ወረቀት ይጠቀለላል፣ ይቃጠላል። አስገዛ ራስን ለእግዚአብሔር። ራስን ለእግዚአብሔር ስታስገዛ ያደነዘዘ ነገር ከህይወት መንፈስ ቅዱስ መጥቶ ይነቅለዋል። ዛሬ በእውነት እግዚአብሔር ለብዙዎቻችሁ እንደተናገረ አምናለሁ። ቤተ ክርስቲያን ውስጥ አገልጋይ ከአገልጋይ ግጭት፣ አንዱ ነቢይ አንዱን ይጠላል፣ አንዷ ዘማሪ አንዷን ትጠላለች፣ ፉክክር፣ አንዱ ሰባኪ አንዱን ካልበለጥኩ ብሎ ይፎካከራል፣ ፉክክር። የሰይጣን ሐሳብ ነው፣ ጠብ ነው ይሄ ከእግዚአብሔር ጋር። ለዚህ ነው የእግዚአብሔር እጅ በኃይል በእግዚአብሔር ቤት ላይ የማይገለጠው። ወንድምን እየጠላ ዘለ ትዘምራለህ፣ ምንም መዝሙር ከንቱ ነው። ወንድምን እየጠላ ስለ ፍቅር ብሰብክ ስብከት ከንቱ ነው። እንደሚጮህ ጸናጽል ነው ዝም ብለህ እየጮህክ ያለው። መጀመሪያ ራስን ለእግዚአብሔር ማስገዛት ይቀድማል። ሰይጣን የሰካብህን የማደንዘዣ መርፌ መንፈስ ቅዱስ ከህይወት ላይ እንዲያወልቅ፣ ሰይጣን ያለበሰህን አሮጌ ትብታብ መጀመሪያ ከህይወት ላይ እንዲወልቅልህ ራስን ለእግዚአብሔር አሳልፈ ስጥ። የዛን ጊዜ ገና በመድረክ ላይ ስትቆም የእግዚአብሔር ኃይል ህዝቡን ይቆጣጠራል፣ አንተን ይቆጣጠራል። ካሰብከው በላይ የእግዚአብሔር ክብር ይገለጣል። ስለዚህ ወገኖቼ እነግራችኋለሁ፣ ቅዱሳን በዓለም ዙሪያ ያላችሁ ሁሉ ለእግዚአብሔር ፈጽማችሁ ተገዙ፣ ለእግዚአብሔር ፈጽማችሁ ተለዩ። በሰይጣን ላይ ንቁ፣ በኤልዛቤል ላይ ንቁ፣ በዝሙቷ ኃይላት ላይ ንቁ። አትመልከቱ ወደ ኋላ። እዩ እግዚአብሔር ከቀባ በኋላ ኤልዛቤል የምትባል ያቺ ዝሙተኛዋ ሴት ተኳኩላ ቅልስልስ ብላ ራሷን ቀይራ መጣችበት። በቃ እኔ እሱንማ አገኘዋለሁ እያለች ሰይጣን ሁሉ ጊዜ ተኮሳትሮ አይደለም ይመጣ፣ እየሳቀ ይመጣል፣ እያባበለ አበባ እያሳየ ገንዘብ እያሳየ የሚጠፋውን ነገር እያሳየ ሰይጣን ሁል ጊዜ ራሱን እየቀየረ ነው የሚመጣው። በትላንትናው መንገድ ይመጣል ብለህ አስበህ ከሆነ ተሳስተሃል። አንተን እግዚአብሔር ካስቀመጠ ቦታ ሊፈጠፍጥ ኤልዛቤል እየሳቀች የመጣችው ፈጥፍጣ ልትገለው ነው። አባብላ ልትጥለው ተኳኩላ ስትመጣ እዩ ግና ምን አረ ዞር ብሎ አላያትም ይላል መጽሐፍ ቅዱስ። ማን ነው ከኔ ጋር የሚተባበራል? ፊቱን አላዞር። የሚተባበሩት መጡ፣ ኤልዛቤልን ፈጥፍጠው ገደሏት።
ውሾች በሏት። አያችሁ እግዚአብሔር የሚፈልገው ለምኞቱ የማይገዛ ቆራጥ የሆነ ሰው ነው የሚፈልገው። ኤልዛቤልን የሚፈጠፍጥ በኤልያስ ላይ ስትመጣ ተቆጥታ ነበር የመጣችው፣ አስፈራርታ እገልሃለሁ፣ እንደ አንዱ ነቢይ አንገትን ቆርጬ ጥላለሁ ነው ያለችው። እዩ ጋር ደግሞ ስትመጣ ቅልስልስ ብላ ነው የመጣችው። ትላንት ተኮሳትሮብህ መጥቶ ሊሆን ይችላል ጠላት። ትላንት በገንዘብ ሊበቀልህ መጥቶ ሊሆን ይችላል። ትላንት በዝሙት ሊሆን ይችላል። ዛሬ መልኩን እየቀየረ ነው የሚመጣ። ቆራጡን እግዚአብሔር የሌለበትን ሰፈር ዞር ብላ ትመልከት። እግዚአብሔር ያልገባበት አትግባ። ዘረኝነት ሰፈር አትግባ። እውነቱን ተናግረ ሙት። ኢየሱስ ዛሬ ተገልጦልህ ሙት። ምን ያደርግልሃል? በሚያልፈው ዓለም የማያልፈውን እግዚአብሔርን ግለጠው። በሚያልፈው ዓለም እግዚአብሔርን ግለጭው። ይህንን ቃል ስናገር ብዙዎቻችሁ እንደምትፈወሱ፣ አንዳንዶቻችሁ እንደምትቃወሙኝ አውቃለሁ፣ በዚህ ስፕሪት ውስጥ ያላችሁ። ነገር ግን ይህንን በሽታ እግዚአብሔር ከእናንተ ላይ ነቅሎ ያወጣዋል። እግዚአብሔር መንፈሱ ሲመጣ ነው ኢትዮጵያ የምትፈወሰው። እግዚአብሔር መንፈሱ ሲመጣ ነው ዓለም የሚፈወሰው። ለዓለም መልእክት አለኝ፣ ለትውልድ መልእክት አለኝ። ራሳችሁን ለእግዚአብሔር አስገዙ። ጠብ ከየት መጣ? በውስጣችሁ ከሚመጡ ምኞቶች አይደለምን? ክርክር የሚመጣው፣ ጥላቻ የሚመጣው፣ ነገር የሚፈርሰው፣ ያስከው ነገር ከእጅ ላይ የማይቀጥለው፣ የጀመርከው ነገር ስታክ የሚያደርገው ራስን ለእግዚአብሔር ስላላስገዛ። ቀጥታ ነው ምነግር ቃሉ፣ ወደዚህ ወደዛ የለኝም። ቃሉን እነግርሃለሁ። ራስን ለእግዚአብሔር አስገዛ። የዛን ጊዜ እግዚአብሔር ከፍ ከፍ ያደርጋል። የኖኅ መርከብ በጥፋት ዘመን ከፍ እንዳለች፣ ኖኅ ጽድቁንና መንግስቱን በሚሰብክ ጊዜ ብዙዎች ያላግጡበት ነበር። ብዙዎች ሲጠፉ ኖኅ አልጠፋ። ስሙ የእግዚአብሔርን ቃል። ቃሉን ምሰማ ከሆነ ብዙዎች ሲጠፉ አንተ አጠፋ። መርከብህን ዘርህን እግዚአብሔር ይለየዋል፣ ከፍ ያደርግሃል ካለህበት ቦታ። የኖኅ መርከብ ከተራራ በላይ ከፍ እንዳለች፣ ካስፈሪው በላይ ከፍ ያደርግሃል። ለእግዚአብሔር ስትገዛ እግዚአብሔር ያንተን መርከብ ይለያል። ክብር ለኢየሱስ ይሁን። እግዚአብሔር ስሙ የተባረከ ይሁን። ይህንን ቃል ደግሞ ስለሰማችሁ እግዚአብሔር ዘመናችሁን ይባርክ። በዓለም ዙሪያ ያላችሁ ለብዙዎች ሼር አድርጉ። እግዚአብሔር ይባርካችሁ። ክብር ለኢየሱስ ይሁን። እስቲ በዚሁ መንፈስ ሆነን እንጸልያለን። እግዚአብሔር አምላኬ በኢየሱስ ስም እኔ ጸልያለሁ። ይህንን ቃል ለሰሙኝ እህቶቼ፣ ለሰሙኝ ወንድሞቼ፣ እናቶቼ፣ አባቶቼ እግዚአብሔር አምላኬ በዚህ ቃል ደግሞ ልትጽናኑ እግዚአብሔር አምላኬ ብዙ ነገር ገዝቷቸው ዘመናቸውን በሙሉ እየተጫወተባቸው ያለ ራያቸውን የቀማ ህልማቸውን የቀማ ጸሎታቸውን የቀማ በረከታቸውን የቀማ ሰላማቸውን የቀማ ዘንዶ ዛሬ ከዚህ ቃል ኃይል የተነሳ በኢየሱስ ስም ለአንተ ከመገዛታቸው የተነሳ ዛሬ በኢየሱስ ክርስቶስ ስም ሌዋታን ያዋጣውን ይተፋል ተብሎ እንደተጻፈ አሁን የተዋጠው ጸሎታቸው፣ አሁን የተዋጠው ራያቸው፣ አሁን የተዋጠው ሞገሳቸው፣ አሁን የተዋጠው ጸሎታቸው በኢየሱስ ስም ይተፋ። ይትፋ፣ ይሄ አውሬ ትትፋች፣ ዘንዶ ኤልዛቤል ትትፋ። የወንድሞቼን ቅድስና የእህቶቼን ቅድስና አጥብቃ ይዛ በኢየሱስም የአገልጋዮችን በኢየሱስም ቃል ስናገር አገልጋዮቼን የእሳት ነበልባል አደርጋለሁ ተብሎ እንደተጻፈ አሁን ከዚህ ቃል በኋላ እግዚአብሔር አምላኬ ወይ ቅዱሳን በሙሉ ይህንን የሚያዳምጡ በሙሉ አንተን የሚከተል በሙሉ በአዲስ ኪዳን እግዚአብሔር አምላኬው ያ
ያንተ አገልጋይ ነውና አንተን የሚያገለግል ደሞ ሰው እግዚአብሔር የእሳት ነበልባል ነውና አሁን በሰይጣን መንግስት ላይ የእሳት ነበልባል እንዲሆኑ በዝሙት ላይ የእሳት ነበልባል እንዲሆኑ በጨለማ ኃይላት ላይ በኢየሱስም የእሳት ነበልባል እንዲሆኑ የገዛቸው ዛሬ ታርዶ ይውደቅ በኢየሱስም አብና ክርክር ከቤታቸው ይነሳ ሐሳባቸው ምኞታቸው ከዚህ ሰዓት ጀምሮ አይምሯቸው ከዚህ ሰዓት ጀምሮ በኢየሱስም ይፈወስ በኢየሱስም ይፈወስ ህይወታቸው ይፈወስ እግዚአብሔር መንፈሳዊ ህይወታቸው ቅስቀሳቸው ይፈወስ ዘረኝነት ከቤታቸው ተነቅሎ ይውጣ ጥላቻ ይውጣ የሰዶም መንፈስ ይውጣ የዝሙት መንፈስ ይውጣ የግልሙትና መንፈስ ይውጣ የመዳራት መንፈስ ይውጣ አንተ የሌለበት መንፈስ አንተ የሌለ በት ያውረ መንፈስ ውስጣቸው ነው ተቆጣጠረ ውስጣቸው ነው ተቆጣጠረ ኤልዛቤል ሐሳባቸው ነው ተቆጣጠረ የተኛው ምኞት ካንተ ውጪ የሆነ የሰይጣን ማደንዘዣ መርፌ አሁን በመንፈስ እሳት እየተበላ እንዲወድቅ እግዚአብሔር አምላኬ ወይ ጸሎቴን ሰምተ ይሄንን መልስ ሰለምታረግ ብዙዎች ደሞ ተፈውሰው እየደወሉ ሰለሚመሰክሩ ብዙዎች ደሞ ተፈውሰው እግዚአብሔር ላንተ ክብር ሰለሚሰጡ ላንተ ሰለሚሰግዱ አመሰግናለሁ ደግሞ ጸልያለሁ የስጋ ደዌ ያለባቸው በኮረና በሽታ የሚሰቃዩ በአለም ዙሪያ ያሉ በኢየሱስም ይፈወሱ ካንሰር በሽታ ከሰውነታቸው ላይ ይነቀል የጎሮሮ በሽታ ያለባቸው የጎሮሮ ካንሰር አሁን ከእቶቼ ህይወት ላይ የተነቀለ ይሁን እውርነት ከአይናቸው ላይ ይነቀል መንፈሳዊ እውርነት ከአይናቸው ላይ ይነቀል በኢየሱስም አንተና ለመስማት ከዚህ ሰዓት ጀምሮ ከጆሮአቸው ላይ ከመንፈሳዊ ጆሮአቸው ላይ እንዲነቀል አይምሯቸው ላንተ ሐሳብ ብቻ እንዲገዛ ሐሳባቸው ላንተ ብቻ እንዲማረክ ልቦናቸው ላንተ እንዲማረክ በኢየሱስም እኔ ጸልያለሁ የእግር በሽታ ያለባቸው በኢየሱስም እግራቸው ይፈወስ መንበርከክ እየፈለጉ ሰይጣን እግራቸውን ያዘ እግራቸው እንዲለቀቅ በኢየሱስም እኔ ጸልያለሁ ህይወታቸው እንዲፈወስ እኔ ጸልያለሁ መንፈስ ቅዱስ ይሄንን ቃል ለሚሰሙኝ ሁሉ እግዚአብሔር አምላኬው እውነተኛ ክብር ነክቷቸው እውነተኛ ኃይል አግኝቷቸው እግዚአብሔር አምላኬው ወይ እግዚአብሔር ላንተ ክብር ሰለሚሰጡ ለኔም ደውለው ሰለሚመሰክሩ እግዚአብሔር አግኝቶኛል ተፈውሻለሁ ድኛለሁ ሰለሚሉ በኢየሱስም አመሰግናለሁ እግዚአብሔር አምላኬ ሆይ አሁን ታስረው ያሉ ይፈቱ በጨለማ ያሉ ደብራን ይምጡ ምድራችንን ሰላም አድርጋት ኢትዮጵያን ሰላም አድርጋት ዓለምን ሁሉ ሰላም አድርግ መበላላት መቦጫጨቅ እግዚአብሔር ሆይ መጠፋፋት ምድራችን ላይ የዘራ የሰይጣን ዘር አሁን በመንፈስ እሳት በኢየሱስም የተቃጠለ ይሁን ካንተ ያለውን ዘር ምድራችን ላይ የገባ ዘረኝነት መስሎ የተቆጣጠረ አውሬ ከኢትዮጵያ ላይ በኢየሱስም ተገልብጦ ወደ ጽልቅ እንዲወርቅ ነው ጸልያለሁ በአለም ያሉ ወንድሞቼ እህቶቼ ሁሉ በስራ ዙሪያ ሆነው እየተጨነቁ ላሉ ሁሉ ጣልቃ እንድትገባላቸው በተለያየ ምድር ያሉትን እንድትጠብቃቸው ደግሞ በኢየሱስም ነው ጸልያለሁ ዓለም ሁሉ ላንተ ክብር ይገዛ በኢየሱስም አሜን ቅዱሳን ጌታ ኢየሱስ የተባረከ ይሁን በዚህ ቃል እንደተፈወሳችሁ በዚህ ቃል እግዚአብሔር እንዳገኛችሁ እርግጠኛ ነኝ ከእርግጠኛ በላይ ከቁጥር በላይ እግዚአብሔርን አምነዋለሁ ክብር ለኢየሱስ ይሁን ለምትወዷቸው ወገኖች ለምታቋቸው ለማታቋቸው ሁሉ ይሄንን ፕሮግራም ሰዎች እንዲካፈሉ ሼር እንዲያደርጉ እንዲነገራችሁ ብዙዎቻችሁ እንድትፈወሱ በእግዚአብሔር ቃል አሳስባችኋለሁ ዘመናችሁ ህይወታችሁ መውጣት መግባታችሁ ሁሉ ይባረክ ተፈወሱ በኢየሱስ ስም አሜን